ሰላም ሰላም እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የአትክልት ሰላድ ነው። እኔ የአትክልት ሰላድ እንዴት እንደምሰራ አሳያችኋለሁ ማለት ነው። እዚህ ጋር የተላጠ ሽንኩርት አለኝ፣ ነጭ ሽንኩርት፣ ሎሚ እንዲሁም አንድ ቃሪያ አዘጋጅቻለሁ። የወይራ ዘይት ወይንም ማንኛውም ዘይት መጠቀም ይቻላል። ጨው እንዲሁም ተቀቅሎ የተላጠ ቀይ ስር አለኝ። እንዲሁም ካሮትም እንደዛው የተቀቀለና የተላጠ፣ ድንችም እንደዛው የተቀቀለና የተላጠ። በእነዚህ ነው ሰላጣውን የምንሰራው። አብረን እናያለን እንዴት እንደምንሰራ ማለት ነው። ሽንኩርቱን እንደሚስማማን ስላይስም ሊሆን ይችላል፣ ደቀቅ አድርገንም ሊሆን ይችላል። እንደሚስማማን መክተፍ እንችላለን። የከተፍኩትን ሽንኩርት ቦል ውስጥ እጨምረዋለሁ። ቀጥዬ ማረቀው እየደረቀ በሲሊክ ነው። እርጥቡንም ካላችሁ መጠቀም ይቻላል። እኔ እርጥቡ ስለሌለኝ ነው። ቀጥዬ ሌመን ወይንም ሎሚ እጨምራለሁ። የጨመኩትን ሎሚ ጁስ ቦል ውስጥ ጨምረዋለሁ። በመቀጠል ዘይት ነው የምጨምረው። ዘይቱን አረጋለሁ፣ አንድ ላይ አቀላቅለዋለሁ ማለት ነው። ጨው አረጋለሁ፣ ግማሽ ሻይ ማንኪያ። በመቀጠል ነጭ ሽንኩርቱን አረጋለሁ። ነጭ ሽንኩርቱን አለማረግም ይቻላል፣ እንደ ፍላጎት ነው። ከዚያንም በደንብ ማቀላቀል ነው። በመቀጠል ቀይ ስሩን ተቀቅሎ የተላጠውን ቀይ ስር በሚስማማን ሁኔታ መክተፍ። እኔ እንደዚህ ሳሳ አድርጌ ከትፈዋለሁ። የተከተፈውን ቀይ ስር ቦል ውስጥ ጨምራለሁ። በጣም ቀላል የሆነ አሰራር ነው። ካሮቱንም ቅድም እንደነገርኳችሁ ሌሎቹን አትክልቶች እንደከተፍ ነው በሚስማማን ሁኔታ ድንቹንም እንደዛው ሁለት ቦታም አራት ቦታም እንደሚስማማችሁ ለአይናችሁም ወይንም ለአበላል እንደሚመቻችሁ አድርጋችሁ መክተፍ ትችላላችሁ። ግዴታ አይደለም። ይሄንን አንድ ላይ እናደባልቀዋለን። ሌላ የረሳሁት ነገር ሰላጣ ከፈለጋችሁ የሰላጣ ቅጠል መጠቀም ትችላላችሁ። እንዲሁም ቲማቲም መጨመር ትችላላችሁ። ሌላው ቃሪያ ነው የምጨምረው። ይሄን ይመስላል ሰላጣው ኦልሬዲ ተሰርቶ ሲያልቅ ይሄንን ይመስላል። አቅርቤ አሳያችኋለሁ። ይሄን ይመስላል ሰላጣው። አቅርበን እንደሚስማማን ሰላጣ ከስርም አድርገን ወይንም ከላይ አንድ ላይ አቀላቅለን ወይንም ቲማቲም አድርገን መጠቀም እንችላለን። ከወደዳችሁት ላይክ፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። አስተያየት ካላችሁ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።